እንዴት ናችሁ ቤተሰቦች እለታዊ የስፖርት መረጃዎችን ላደርሳችሁ ተገኘው አድማጮቼ በመረጃዎችን ከመስተዋቅ በፊት ግን ትላንት የተደረገ ጨዋታ ነበር ቀሪ ጨዋታ ነው በኦልድ ትራፎርድ ዩናይትድ ቼልሲን ገጥመው 4-1 በሆነ ውጤት አሸንፈዋልና ወደ አውሮፓ ሻምፒዮንስ ሊግ የሚያስገባቸውን ትኬት በቀጥታ ቆርጧል ሊቨርፑልች ዩሮፓ ሊግ ተሳታፊ ብቻ እንደሚሆን አሁን ተረጋግጧል ዩናይትድ ሶስተኛ ደረጃን በጂዞል ኒውካስል ነጥብ መጣሉን ተከትሎ ሲዝኑን የመጨረሻ ጨዋታ እንዲሁ ካሸነፉ ሶስተኛ ሆኖ መጨረሻቸውን የሚያረጋግጡበትን ጨዋታ ነው ትላንት ያደረጉት ይህን ጨዋታ እንድትገምቱ እንድትሸለሙ ጋብዤ ነበር አምስት ተከታዮቹ የቻናሌ ቤተሰቦች ማሸነፋችሁን አረጋግጣችኋል እንኳን ደስ አላችሁ ጆሮ ፋንደር የተባልከው በስም ያለ የቻናሌ ቤተሰብ ስሙኑ እንግዲህ አድማጮቼ ጆሮ ፋንደር ይላል አብነት አበራ የተባልከው ቤተሰብ ከዛ ፍሬው አባይና ደርቤ አደራ እንደዚሁም አብዱ የሱፍ የተባላችሁ የቻናል ቤተሰቦች በትክክል ገምታችሁ የተሳካላችሁ ናችሁ ስለተሳተፋችሁ ሁላችሁንም አመሰግናለሁ ክብራን አድማጮቼ እናንተ በቀጥታ በፌስቡክ ገጻችን ላይ ከ200 ሺህ በላይ ተከታዮች ያሉት ገጽ ነው በሱ በውስጥ መስመር መልእክቶችን አስቀምጡልኝ ስክሪንሾት አድርጋችሁ የዩቲዩብ ፕሮፋይላችሁን ለማረጋገጫ ተልኩልኛላችሁ ካርዱን ሽልማት አበረክትላችኋለሁ ሁላችሁም ስለተሳተፋችሁ እጅግ ከልብ ነው የማመሰግነው ወደ ዛሬ ቢያስኩላችሁን መረጃዎች ወደ ማስተዋወቅ ሳልፍ ቅድሚያ ስለ ጁድ ቤሊንግሃም የሪያል ማድሪድ ዘውር በሁለቱ ክለቦች ደረጃ ስምምነት ስለመደረሱ መረጃ አደርሳችኋለሁ ከዛ ውጪ ኬላን መባፔ በ ክለቡ ያለውን ኮንትራት አውቶማቲካሊ ያለማራዘም ውሳኔ ስለመወሰኑ የተጫዋቹን ሐሳብ በተመለከተም እንዲሁ መረጃ ተሰማላችሁ ከዛ ውጪ ወደ አርሰናል ቤት እናልፈና መድፈኞቹ ከወዲሁ በርካታ ስራዎችን እየሰሩ ስለመሆናቸው ይታወቃል የፕሪሚየር ሊግ ሁለተኛ ደረጃን ይዘው ማጠናቀቃቸው ምን ያህል ገንዘብ እንዳስገኘላቸው በቀጣይ በበጀቱት በዘወር ባጀትና እንደዚሁም በሌሎች የመድፈኞቹ በዘወር ጉዳዮች የማወራችሁ ነገር አለ 8 ተጫዋቾች ይለቃሉ 5 ተጫዋቾች ደግሞ ይመጣሉ ጥራት ያላቸው ተብሎ ነው እየተገለጸ ያለው ማንቸስተር ዩናይትዶች በበኩላቸው እንደ ስካይ ስፖርት ዘገባ ከሆነ ዲክላን ራይስ ሜሰን ማውንትና ሃሪኬንን በቀጣይ ሲዝን ኦልድ ትራፎርድ አምጥተው ሊያጫውቱ ቅድ እንዳላቸው ተገልጿል በተለይ የሜሰን ማውንት ጉዳይ አሁን እየተጠናከረ መጥቷል አድማጮች የተጫዋቹ ከየትኛውም ክለብ በላይ ዩናይትድን መቀላቀል ይመርጣል ስለበባሉ በዝርዝሩን ማሰማችሁ ይሆናል አንድ ተጫዋች ከጣሊያን ወደ ማንቸስተር መጥቶ ዩናይትድ ዘውሩን ለማጠናቀቅ ተጫዋቹ የሲዝኑ መጠናቀቅ ብቻ እየተጠበቀ ነው ተብሏል ከናፖሊ ነው ተጫዋቹ ይመጣል የተባለው ይህንንም ጉዳይ ተሰማላችሁ ከሰማያዊዎቹ ቼልሲ ጋር በተያዘ ዜና ደግሞ የማኑኤል ኡጋርቴን ውል ማፍረሻ ሂሳብ ሊከፍሉ ስለመሆናቸው ቼልሲዎች ተገልጿል እንደዚሁም ቶድ ቦሄሊ አሁን በክለቡ ያላቸውን የቀን ተቀን አክቲቪቲ ስለመቀነሳቸውና አሁን በክለቡ ቀጣይ የእግር ኳስ ወሳኔዎች ላይ ብዙ ተሳትፎ እንደማያደርጉ ተገልጿል በዝርዝሩን የምትሰሙት ነው የሚሆነው ከዛ ውጪ ወደ ሊቨርፑሎች የምናልፈና በሜንሰን ማውንት ላይ ያላቸውን ፍላጎት አሁን ሊገቱ ተወስነዋል ምክንያቱም ከዩናይትድ ጋር የዘውር ፉክክር ጦርነት ውስጥ መግባት አይፈልጉም ተብሎ ተነግሯል ጁሊየን ቲምበር ስሙ ከሊቨርፑል ጋር መያያዙ ይታወቃል ተጫዋቹ ሰሞኑን ምላሽ ሰጥቷል ምን አለ የሚለውንም ተሰማላችሁ ብቻ አብራችሁኝ ስትቆዩ ሌሎችን በርካታ መረጃዎችን ከመስታገኛላችሁ አድማጮቼ ቪዲዮን እናንተ ብቻ ላይክ አድርጉ ብዙ ሰው ጋር ቪዲዮ እንዲደርስ ያደርጋልኛንም ያበረታታል ላይክ አትከፍሉበትም ምስጋና ማለት ነው አድማጮቼ እንዲሁም አዲስ ከሆናችሁ ለቻናላችን ሰብስክራይብ ማድረጋችሁን አትርሱ ይያልኩ በቀጥታ ወደ ዜናዎቹ አልፋለሁ መልካም ቆይታ በቅድሚያ ወደ አጫጭር ሁለት መረጃዎችን በማድረስ ልጀምር አድማጮቼ ማድሪድ እና ጁድ ቤሊንግሃም ጉዳይ አሁን ኦልሞስት ተጠናቋል ተብሏል በርግጥ ተጫዋቹ ከዚህ በፊት በግል ጉዳይ እንደተስማማ በገልጬ ነበር ትላንት ፋብሪሶ ሮማኖም ደግሞ ክለቦቹ እየተነጋገሩ እንደነበር ስለሚታወቅ
ስምምነታቸው ነበር የሚጠበቀው። ከዛ ውጪ ደግሞ በጣም ወሳኝ የሆነ ጨዋታ አላቸው። እንደምታውቁት የቡንደስሊጋው አሸናፊ ማን እንደሆነ አልተለየም። አንድ ጨዋታ አላቸው። በዚህ አንድ ጨዋታ ነው የሚወሰነው። የሲዝኑ የመጨረሻ አንድ ጨዋታ ነው የሊጉን ሻምፒዮን የሚለየው እና ዶርትመንዶች ካሸነፉ የባየር ሙኒክን ውጤት ሳይጠብቁ ነው ዋንጫውን ማንሳታቸው ነው የሚያረጋግጡት። እና በዚህ ሰዓት ስለዚህ ተጫዋች ዝውውር ሁለቱ ክለቦች በደንብ ያስኬዱታል ተብሎ አይጠበቅም። ስለዚህ የተጫዋቹ የማድሪድ ዝውውር አሁን ወደ መገባደዱ ተደርሶበታል ተብሏል፣ በተለይ በክለቦቹ ወገን ማለት ነው። ቀደም ብሎ ተጫዋቹ የጨረሰ መሆኑን ተከትሎ ክለቦቹ አሁን 100 ሚሊዮን ዩሮ በቀጥታ ማድሪዶች እንዲከፍሉ፣ ከዛ ውጪ በአድኦንስ መልክ ቁጥሩ አልተገለጸም፣ ምናልባት እስከ 130 ሊሄድ ይችላል ተብሏል። አድኦንሱን ጨምሮ ማለት ነው። ተጫዋቹ ወደ ማድሪድ ለመሄድ ሙሉ ለሙሉ ጨርሷል። ክለቦቹ በጣም ጥቃቅን ጉዳዮች ብቻ ነው የሚቀራቸው ተብሎ ተነግሯል ማለት ነው። ስለዚህ ከቤሊንግሃም የሪያል ማድሪድ ዝውውር ጋር በተያያዘ የሚጠበቀው የቡንደስሊጋው መጠናቀቅ ብቻ ነው። አድማጮች፣ የቡንደስሊጋው እንደተጠናቀቀ ባለው ቀጣይ ቀናት ወይም ሳምንት ላይ ተጫዋቹ የማድሪድ ንብረት መሆኑ አሁን ኦልሞስት በደንብ ያለቀ ጉዳይ መሆኑ ተረጋግጧል። ከዶርትመንድ በኩል ደግሞ ብራሂም ዲያዝን የመፈለግ የመጠየቅ ሀሳብ ነበረ። ሊቀያየሩ ይችላሉ ተብሎም ተገልጾ ነበር፣ ግን ይሄ ተጫዋች የቤሊንግሃም የዝውውር አካል ሆኖ ስሙ እንዳልተነሳ ነው የተገለጸው። ስለዚህ ቤሊንግሃም ሙሉ ለሙሉ በመቶ ሚሊዮን ዩሮና በአድኦንስ ክፍያ ብቻ ወደ ማድሪድ ያመራል ተብሎ ነው የተረጋገጠው። ስለ ኬላን እባፔ ደግሞ መረጃ ላድርሳችሁና ተጫዋቹ እንደምታውቁት የሁለት ዓመት ኮንትራት ነው የፈረመው አድማጮች፣ እና የመጀመሪያ ዓመቱን ጨርሷል። ሁለተኛ ዓመቱ ላይ ነው አሁን ቀጣይ ሲዝን የሚገባውና ያኔ በጣም በእግር ኳስ ታሪክ ውድ የተባለውን ኮንትራት ሲያስፈርሙት እንደሰማችሁት ከገንዘብ ውጭ ብዙ ስልጣኖችን ሰጥተውታል። ተጫዋቹን እንደ ማባቢያ ፕላስ ዋን የሚባል ኦፕሽንም አካቶ ነበረ። ስለዚህ ተጫዋቹ ቀጣይ ሲዝን ተጫውቶ ካጠናቀቀ በኋላ እንደ ፍላጎቱ ነው፣ ፕላስ ዋኑ የሚያስገድደው አይደለም፣ ከፈለገ የሚፈርመው ማለት ነው። ተጫዋቹ ግን ከወዲሁ ኮንትራቱን እስከ 2025 ለማርዘም ፍላጎት እንደሌለው አሳውቋቸዋል ተብሎ ተነግሯል። ይሄ ለፓሪሱ ክለብ ትልቅ የሆነ ዱብዳ ነው የሚሆነው። እንደምታውቁት እስከ ጁላይ 31/2023 ድረስ ይሄንን ኮንትራት አክቲቬት ማድረግ ይችላል። ተጫዋቹ አማራጩ በእጁ ነው። ከፍተኛ ገንዘብ ነው የሚያገኝበት። ምናልባት ከፒኤስጂ ቢለቅ በዚህ ደረጃ ከፍተኛ ገንዘብ ከፍሎ ተጫዋቹን የሚያስፈርመው ክለብ ኬላን ባፔ አያገኝ ይሆናል። ግን ተጫዋቹ ያው የአምቢሽን ጉዳይ ነው፣ እዛው ፓሪስ መቆየት አይፈልግም። ይሄ ግልጽ ነው። እዛው ጫማውን እንደማይሰቅልም ይታመናል። ስለዚህ ኮንትራቱን ሳራዝም ተጫዋቹ በነጻ ዝውውር ክለቡን መልቀቅ ፈልጓል ማለት ነው እና የፈረንሳዊ አጥቂ መስመር ተጫዋች ብዙ ፈላጊ እንዳለው ግልጽ ነው። እንግሊዝ በተለይ ማድሪድ አሁንም አጥብቆ ነው የሚፈልገው። ስለዚህ ተጫዋቹ ኮንትራቱን የማያራዝም ከሆነ ምናልባት ቀጣይ ክረምት ላይ ፒኤስጂዎች በነጻ ላለማጣ ሲሉ ተጫዋቹን ይሸጡታል የሚሉ ግምቶችም ነበሩ። ግን ፒኤስጂዎች ወስነው ጨርሰዋል። ተጫዋቹ በክለቡ እንዲቆይና ልክ ከዚህ ቀደም እንዳደረጉት እየተጫወተ በቀጣይ ሲዝን የቺ አክቲቬት የምትደረገዋን የአንድ ዓመት ኦፕሽን አማራጭ እንዲፈርም እንዲቆይ ወይም ደግሞ ረጅም ሌላ ኮንትራት ለማስፈረም ጥረት ያደርጋሉ ፒኤስጂዎች ተብሎ ተነግሯል። እንግዲህ ምን ያህል ዋጋ ሊያስከፍላቸው እንደሚችል አብረን የምናይ ነው የሚሆነው። በተለይ ምባፔ በአንዳንድ ሁኔታዎች ደስተኛ አይደለም በክለቡ ተብሏል። ባለፈው ክረምት በመጡ ተጫዋቾች ደስተኛ አይደለም፣ እንዲሁም በለቀቁም ተጫዋቾች ደስተኛ አይደለም ተብሏል። እሱ ፈልጓቸው ክለቡ የለቀቃቸው አሉ። ያመጧቸውም ዝውውሮች ስኬታማ ለመሆናቸውን ተከትሎ በተለይ ፒኤስጂ ስንል ስለ አውሮፓ ሻምፒዮንስ ሊግ ነው የምናወራው፣ ዋነኛ አላማቸው እሱ ስለሆነ ማለት ነው። ስለዚህ ተጫዋቹ በእነኝህ ምክንያቶች ላለማደስ ወስኗል። ማድሪዶች አሁንም ሁኔታውን በጣም በቅርበት እየተከታተሉት ነው ያሉት። በ2024 ተጫዋቹን በፍሬ ኤጀንትነት ለማስፈረም አሁንም አቅደዋል ተብሎ ተገልጿል። ኬላ ምባፔም ቢሆን ወደዛ የማምራቱን እድል አይጠላም፣ ግን ወደ ማድሪድ ለመሄድ ሁለት ነገሮችን መቀበል አለበት ተብሎም እንዲሁ ተገልጿል። እኚህ የማድሪድ ፕሪኮንዲሽን ተብለው የተነገሩት ጉዳዮች ተጫዋቹ በሌፍት ዊንግ ቦታ ላለመጫወት መስማማት መቻል አለበት ተብሏል። ምክንያቱም እዛ ቦታ ላይ የሚጫወተው ቪኒሽየስ ጁኒየር መሆኑ ይታወቃል። ስለዚህ በቪኒሽየስ ቦታውን
تب انديات ادم وايف فلقم منو يتبالو سلازي بقراس هون تجواجو مسلف يمين وربت ودا مادري وميمت اكوانو باك انيا كنف بوطالين دونا تب تجواجو دازي هو عمنو ممتعتين وربتا التبلونو تب يتنقرو كزاوج انجدي كفتن يهون دموز اغنيا البياجو اللو ببي جيبيت تجواجو ين دموز مك انس مچال ين وربتا لهن هولت قدهو چميا موالا كوانو مادري دوش تجواجو بدستان دمي كبلوت ካለፈው ክረምት ጀምሮ እንግዲህ በፍጹም ይሄን ተጫዋች ለማምጣት ባያስቡም ተጫዋቹ ብዙ አማሏቸዋል እና በመጨረሻ የወሰነው ውሳኔ ግን የሪያል ማድሪድ ሰዎችን ያስከፋ ነበር ተብሎ ቢታሰብም አሁን ይቀር ያሉት ይመስላሉ ማድሪዶች በርግጥ ኬላን ምባፔ ነው መሰለ ተጫዋች በነጻ ዘወራ አግኝተው ውድቅ ሊያደርጉ አይችልም ምንም ይሄል እንኳን በባለፈው ኮንትራቱ የመከዳት ስሜት እንደከዳቸው ቢሰማቸው ማለት ነው ማድሪድ ውጪ ደግሞ ዩናይትዶችም የተጫዋቹን ሁኔታ በቅርበት እየተከታተሉት ነው ተብሎም እንዲሁ ተገልጿል በተለይ ኳታራውያን ክለቡን የሚወስዱት ከሆነ እንደ እየተባለ እንዳለው ሼጃሲም ዩናይትዶች እንደ ተጫዋች ለማስፈረ ማድሪድን ይጫረታሉ ሌሎችም ክለቦች እንዲሁ ጫራታ ውስጥ ይኖራሉ ተብሎ ነው የሚገመተው ክብራን አድማጮች አሁንም ዜናዎች እየቀጠሉ ስመለስ ወደ ሊቨርፑል መረጃዎች ወስዳቸዋለሁ አሁንም አብራችሁ እንቆዩ ወደ ሊቨርፑል መረጃዎች ሰልፍ አድማጮች ሜሰር ማውንት ፈላጊ እንደሆነ ገልጸ ነው እና ቀያዮቹ ወደ ክለቡ ያመጣቸዋል ተብሎ ከመታሰቡ ሁለት አማካዮች ማከለ አንደኛው ማውንት ነው ማካሊስተርን ኦሬዲ እንደጨረሱ ነው የሚታሰበው የሲዝኑ መጠናቀቅ ብቻ ነው የሚጠበቀው ምናልባት በጣም በጊዜ ይሆናሉ ተብለው ከመታሰቡ ዘውሮች ማከለ የማካሊስተር ከብራይተን ወደ ሊቨርፑል የሚያደርገው ዝውውር ይሆናል ተብሎ ነው የሚጠበቀው በጣም አርሊ ትራንስፈር ይሆናል እየተባለ ነው እየተገለጸ የሚገኘው ጅግ በሚታመኑ የዜና ምንጮች ስለዚህ ሊቨርፑሎች ማካሊስተርን ካገኙ በኋላ ቀጣይ ትኩረታቸው ደግሞ ሜሰር ማውንት ይሆናል ተብሎም ሲነገር ቆይቷል አሁን ግን ጥርጣሬዎች አሉ በክለቡ ተብሎ ተገልጿል በርግጥ ተጫራች የሚበዛ ከሆነ የተጫዋቹ የመሸጫ ዋጋ ከፍ ማለቱ አይቀርም የተጫዋቹም ዲማንድ በዛው ልክ በጣም ያደገ ይመጣል እና አሁን ቢያን የፈሩ ነው የሚመስለው ሊቨርፑሎች በጣም በተጫዋቹ ዘውር ላይ ከዩናይትድ ፎከከር አለብን ብለው ስላሰቡ እና ሰሞኑን እንደሚወሩት ከሆነም ተጫዋቹ ዩናይትድን ይመርጣል ከሌሎች ክለቦች የሚል ሪፖርት ወጥቷል ስለዚህ በእነኚህ ምክንያቶች ጫራታው በበዛ ቁጥር የተጫዋቹ ዘውር ሂሳብም ከፍ ይላል ብለው ስላሰቡ ከዚህ ተጫዋች ዘውር ፎከከር ራሳቸውን ሊያገሉ እንደሚችሉ ተገልጿል ከዩናይትድ ጋር በርግጥ እስከመጨረሻው ይፋለማሉ ተብሎ ነው የሚጠበቀው ግን ዩናይትዶች በሚያወጡት ልክ ሊቨርፑሎች ሊያወጡ ፍቃደኛ ላይሆኑ ይችላሉ ይሄ ቢዲንግ ዋር ያሉ ይጠሩታል ፈረንጆች ስለዚህ ዚን ተጫዋች ዘውር ይችላል ሌሎች ይችላሉ ወደ ሌሎች ኢላማዎቻቸው ሊያተኩሩ ይችላሉ የሚለው ከሜሰር ማውንት ጋር የተያዘ መረጃ በዚህ መልኩ ወጥቷል የማካሊስተር ዘውር ግን በጣም በቅርቡ ይፋ ሊሆን የሚችል ዘውር እንደሆነ ነው በሊቨርፑል ደረጃ እየተገለጸ ያለው ሌላው ስሙ ከቀያዮቹ ጋር የተነሳ ተጫዋች ጁሊያን ቲምበር ነው የተጫዋች ባያክስ ቆይቷል ባለፈው ክረምት እንደምታውቁት ተጫዋች ወደ ዩናይትድ ለማምራት እጅግ በጣም ተቃርቦ ነው ወደ ሌሎች ክለቦች ሳይመራ የቀረው ተጫዋቹ ሊቨርፑልን ፈላጊው ነበር ባለፈው እና ኮንትራቱን አራዘመ ከዩናይትድ ጋር የነበረው ሁኔታ በቃ ተብሎ ሊቆይ እንደሚችል ነበር ባያክስ ይጠበቀ የነበረው ውሉን ሲያራዝም በኋላ ላይ ግን በውስጥ ተጫዋቹ ስምምነት እንደነበረው ከአክሶች ጋር ተገለጸ ከአንድ አመት ቆይታ በኋላ በተጫዋቹ ዘውር ላይ እንደማይቆሙ አክሶች ነግረውታል ስለዚህ ለዘውሩ እስከ 40 እስከ 50 ሚሊዮን ዩሮ ሂሳብ ከቀረበላቸው ተጫዋቹን ይሸጡታል ተብሎ ተነገረ በቅርቡ ደግሞ ተጫዋቹ ራሱ አስተያየት ሰጥቶ ነበርና ዘውሬ በቀጣይ ይጠናቀቃል እና እየተነጋገርኩ ነው ከአክስ ጋር መልቀቅም የሚቀር አይደለም የሚል አንድምታ ያለው አስተያየት ነበር ተጫዋቹ የሰጠውና በአክስ ከዚህ በኋላ ይቆይም ወደ እንግሊዝ ይመጣል ተብሎ ብዙ መረጃ ከዛ በኋላ ተናፈሰ ሌላው በሊቨርፑል መርሲሳይድ ደግሞ ባለቤቱ የቤት ስትፈልግ ታየች ተብሎ
تب تنجرة تب هي عنده فينجر وده ليفربول لامراند ميشيل تبلوم توسدة أهون يمي مسلي ليفربول وش هلا شو بتعم ترد له هي اللي جل ماجيت يونايتد وش كيمين جاي لي تكرت هذا الرجال نا ينابوليون تكلك يا ممتاز شوي كرم سلزي ليفربول وش ترد له الله شو مالتنا جولين تيمبرن يماس فرم كلوب تكلك يا ندم يفلقو بترجع جامي تناجروال مكياتهم كام ما كيو بهلا ما تنا كرم يفلقوت بوتها تكلك يونو تبلوال بدم بستوك الله شو يفيد مسمار ولا ينو سلزي جومبر جولين تيمبرن لما ممتاز هون بدم فلقوتو عندال شو عندهم لا تكبر وين تويا تنكسر قصص لهم هنا شو كاتج وشوم قارك أنا مارجو بيا بيتدرى دروبن هوني تاب عندال مردات شلل عندهم هولندا ويان تج وشو شلو بدم بهوني متاو كوري جاك بونت أمرون عندهم فيرجيل فان دايك تج وشو وده ليفربول عندي متا لما سمن تروس روتشن مسرات شلالو لك جاك بون فان دايك أسامرون دامت أو هلو مالتنا وهنم تمسا سيون نغير بجولين تيمبرل اللي فاس ميشلال تبلو يت أبقال سلزي زي تاج أواجم يلي بربول زوور قد يبدن بي يترسان وغانا هايان دامتونو تاج أواجو باك أن تقلاك إنت ماج أوات شلال اندزيوم سينتر باك هونو ماج أوات بند ميشل نو يتنقرو با آياكس برغت بزي سيزن بتام دروغ زي بياسال فوادلم إريك تيناك بالفو كرم تقلقاكو كلابور بوهالا مكتل هونو سيسارو ينبرو ساچو بهيدو بتبوتا مالتينو تتكيو هونو سيسارو ينبرو تسو توت إتا مالا مونا چون تكتلو تسنابتو ليلا دي سلطاين تكترو لا چونو አያክሶ ቻሁን ያሉት ግን ያአምና በጣም አስደናቂ የሆነ ሲዝናቸው ዘንድሮ የለም አያክሶች ጥሩ እየሰሩ አይደለም ደጋፊዎችም እንደሚጠብቃቸው እንዳልሆነ ግልጽ ነውና ጁሊያን ቲምበር ምናልባት አምና ክለቡን በለቀ ኖሮ በደንብ ይገባይ ነበር ሲል ነው አሁን አስተያየቱን የሰጠው ምክንያቱም አያክሱ ጤታማ ነው በጣም ስኬታማ ነበር በዛ ሰዓት መልቀቅ ብቻል በጣም ጥሩ ይሆን ነበር የመልቀቅም እንዲሁ ጥሩ ምክንያት ይኖረይ ነበር በዚህ ሲዝን ግን ቡድኑ እንደዚህ ውጤታቶ ክለቡን ለቀ በመሄድ ምናልባት ትንሽ የሚከብድ ይሆናል ሲል ደግሞ በድጋሚ ሰሞኑን በሰጠው አስተያየት እንደዚሁ በዛው አያክስ አምስተርዳም ሊቆይ የሚችልበት እድል እንዳለ ተጫዋቹ ከዚህ በፊት የሰጠውን ቃል እና አስተያየት አጥፎ በአያክስ ሊቆይ ይችላል ተብሎ ከዚህ አስተያየቱ በኋላ እንዲወራበት ሆኗል ለማንኛውም የተጫዋች ወደ እንግሊዝ በተለይም ሊቨርፑል የመምጣት እድሉ ሰፊ ነው ተብሎ ነው ከባለቤቱ መርሲሳይድ ቤት ፍለጋ ጋር በተያዘ የተወራ ያለው ክብሯን አድማጮች አሁንም ዜናዎች እየቀጠላሉ ስመለስ ከቼልሲ ጋር በተያዘ የወጡትን መረጃዎች አደርሳችኋለሁ አሁንም አብራችሁን ቆዩ ቼልሲ መረጃዎች ደግሞ እንደለፍ አድማጮችና ከሰማያዎቹ ጋር የተያዘው የመጀመሪያ መረጃ የሚካኤል ኤድዋርድስ የተባለ የቀድሞ የሊቨርፑል ስፖርቲንግ ዳይሬክተር አለ ይሄ ሳውት አውቁታላችሁ በጣም ብዙ ተላልቅ ዘውሮችን የፈጸመ ነው ለሊቨርፑል መሐመድ ሳላህን በሳይቀር ከየርገን ክሎፕ ጋር ተሟክቶ ያስፈረመ ነው ክሎፕ ይቀር ሌሎች አማራጭ እንይ ባሉበት ሰዓት በተጫዋቹ ላይ እምነት ጥሎ ክሎፕን አሳምኖ ያመጣ ነው እነ ሳዲዮ ማኔ ነው የመሳሰሉ ተጫዋቾችም በመመልመል የሚታወቅ ስፖርቲንግ ዳይሬክተር ነውና በጣም ብዙ ክለቦች ፈልገውት ነበር ረፍት ፈልጓል ሶ ለሊቨርፑል ሳይጠበቅ ነው በድንገት የለቀቀው ለአንድ አመት ያለ ረፍት ካረገ በኋላ በቀጣይ ይመለሳል በሲዝኑ ሲጠናቀቅ ተብሎ ነው ወደ ስራው የተነገረው ከዩናይትድ ሰዎችም ጋር እንደወራ ሪፖርቶች አሉ ምናልባት ዩናይትድ አዲስ ባለቤት ካገኘ አዲስ ስፖርቲንግ ዳይሬክተር ክለቡ ሊቀጥር ቀድ እንዳለው ተነግሯል ግን ቼልሲዎችም አናግሮታል ተብሎ ደግሞ አሁን መረጃ ወጥቷልና ይሄ ሰው ምናልባት የቼልሲዎችን ፕሮፖዛል የሚቀበል ከሆነ በሞሪሲዮ ፖቼቲኖ አሰልጣኝነት ስር ክለቡን የአዳዲስ ተጫዋቾች ምልመላ እየመራ በስፖርቲንግ ዳይሬክተርነት ስራውን የሚጀምር ይሆናል ግን የዩናይትድም ጉዳይ ፉክክሩ እንዳለ ሆኖ ማለት ነው ከዛ ውጪ ያው በየተያዘውን መረጃ ላድረሳችሁና ይሄ የስፖርቲንግ ዳይሬክተር አሁን ወደ ቼልሲ ተመጣ ማለት ብዙ ስራዎችን በተለይ ለቶር ቦሄሊ የሚያቀል ይመስለኛል እኔ ሲጀምርም ክለቡን ሲገዙት ቶር ቦሄሊ በጣም በስሜት ሆኖ የገዙት ነው የሚመስለኝ ብዙም እግር ኳስ አካባቢ ውቀት እንዳላቸው እርግጠኛ አይደለሁም አድማጮቼ ይሄ እኔ ግል ሐሳቤ ነውና ቶር ቦሄሊ አሁን ምናልባት ለቼልሲ ደጋፊዎች ትልቁን ውሳኔ ወሰኑ ይመስለኛል እስካሁን በክለቡ
50 50 ነው ግዢያቸውን ሰጥተው ስራ እየሰሩ ያሉት ተብሎ ተገልጿል እና ሌሎች ሁለት ክለቦች እንዳሏቸው ታቃላችሁ በአሜሪካ አሁን ሙሉ ትኩረታቸውን በቼልሲ ላይ ማድረጋቸው ሊተው እንደሆነና በክለቡ ያላቸውን አክቲቪቲ 20% ያህል ሊቀንሱ እንደሆነና በአንዳንድ ጉዳዮች ላይ ብቻ ለመሳተፍ ጥረት እንደሚያደርጉ በሳቸው ቦታ ሌሎች በርካታ ባለሙያዎችን በቀጥረው አምጥተው የሳቸውን ቦታ እንዲሸፍኑ ለማድረግ ከውሳኔ ላይ መድረሳቸው ተነግሯል። ይሄ ለክለቡ በጣም ጥሩ ዜና ይመስለኛል። በተለይ ከአንዳንድ ውሳኔዎቻቸው ጋር በተያዘ ክለቡን ዋጋ እንዳስከፈሉት እርግጥ ነው። ትላንትም ተሸንፈዋል እንደተመለከታችሁት። በእርግጥ ቼልሲ በጣም ደካማው ቼልሲ አልነበረም። በኦልትራፎርድ የታየው ጥሩ ማጥቃቶችም ነበሩ ከረፍት በኋላ። ቲሙ ግን የስኳድ ጥበት ሳይኖርበት በጣም የተስረፈረፈ ስኳድ ኖሮት በጣም ለአያያዝ ለአገዛዝ የተቸገረ ለአጠቃቀም የተቸገረ ቲም ነው የሚመስለው እና ለዚህ ለክለቡ አሁን ላለበት ውጤት በጣም ትልቁን ሚና የተወጡት ቶርቦ ሂሊ ናቸው ባይነኝ። በርካታ ተጫዋቾችን አምጥተዋል። ከ17 ተጫዋቾችን አካባቢ ነው ያመጡት። ለነኚህ ተጫዋቾች ዝውውር ከ700 ሚሊዮን ዩሮ በላይ አውጥተዋል። በሁለት ክረምት የዝውውር መስኮቶች ማለት ነው እና ያለ ማወቅ ወይንም አዋቂ ያላደረገው አይነት የዝውውር ሂደቶችን ነው የፈጸሙት። ምናልባት የተለየ ፕላን ኖሯቸው አንድን ክለብ እመራለሁ አሳካለሁ በቅርቡ ዋንጫ ማገኝበታለሁ ብሎ ያሰቡትን ፕላን እያስኬዱት ይሆናል። ግን ለእግር ኳስ የሚሰራ መርህና በሌሎች ስፖርቶች ላይ እሳቸው በለመዱት አሜሪካ የሚሰራ የስፖርት መርህ ውጤታማ ያደረጋቸው በእንግሊዝ ሲመጣ ወይንም በእግር ኳስ ላይ ሲተገበር ደግሞ ውጤታማ ያደርጋቸዋል ተብሎ አይታሰብም። አንዳንድ ተጫዋቾችን እስከ 8 ዓመት ኮንትራት ሁሉ ያስፈረሙበት ሁኔታ አለ እና ይሄ ነገራቸው ነው እንግዲህ ክለቡን ዋጋ እንዳስከፈለ እየተገለጸ ያለው። የዚህ የቶድ ቦሄሊ አንዳንድ ውሳኔ በጣም ግርታ ሲፈጥርብኝ ቆይቷል። የግል ሀሳቤን ሳደርሳችሁ አድማጮች፣ ለምሳሌ አንድ ተጫዋች የ8 ዓመት ኮንትራት ፈርምና ምንድን ነው ሊያሳካ የሚፈልገው? ደሞዙ ከፍተኛ ነው። ወደ ቼልሲ የሚመጡ አዳዲስ ተጫዋቾች ሲፈርሙ የሚፈርሙ ኮንትራት ይሄን ያህል ነው። አሁን ግን ሊቀንሱት ሳያስቡ አይቀሩም ወደ 6። ህጉም ሊያስገድዳቸው ይመስለኛል። ይሄ ከፋይናንሽል ፋየር ፕሌዩ አንጻር ህጉን ጠብቀው ለመሄድ ሲሉ ነው እሳቸው ኮንትራቱን ረዘም የሚያደርጉት ማለት ነው፣ ወጪውን ለማሳነስና በደንብ ለማውጣት እንዲረዳቸው። ግን በኋላ ባክፋየር በደንብ አለው ይሄ ጉዳይ። እንደምታውቁት አድማጮች፣ አንድ ተጫዋች ወደ 250,000 ወይ 300,000 ፓውንድ ተከፍሎት የ8 ዓመት ኮንትራት ፈርሞ ለምንድን ነው የሚጠረው ለቀጣዮቹ ዓመታት? ተጫዋቹ አዲስ ኮንትራት ለማግኘት ሲል ወይ ለማደስ ሲል ደሞዝ ለማስጨመር ሲል ብዙ ምክንያቶች አሏቸው የሚጥሩበት ተጫዋቾች ስኬታማ ለመሆን እና ይሄ ተጫዋች መጣ ወደ ቼልሲ። ደሞዙ በጣም ከፍተኛ ሆኖ ነው የመጣው። 100,000 ፓውንድ ማለት በሳምንት ቀላል አይደለም። እንግሊዝ ነው ትንሽ የሚመስለው እንጂ በየትኛውም የዓለም ሊጎች በተጫወቱ ይሄ እጅግ ከፍተኛ የሆነ ገንዘብ ነው እና ቼልሲዎች በዚህ ያህል ገንዘብ በዚህ ያህል ደሞዝ ተጫዋችን ለ8 ዓመት አስፈረሙ ማለት ተጫዋቹ ተኛ ማለት ነው አድማጮች። ይሄን ቶድ ቦሄሊ የተረዱት አይመስልም። በጣም ጥሩ ስራ እንደሰሩ ከፋይናንሱ አንጻር ህጓን እንዳመለጡ አድርገው ያሰቡበት መንገድ ነው። ከዛ ውጪ ቶማስ ቶለን ያሰናበቱበት መንገድ በጣም ድንገተኛ ነው። ብቻ በእግር ኳሱ ዙሪያ ያውቃለሁ በሚል ከክለቡ የነቀሏቸው አንዳንድ ሰዎች መቆየት ያለባቸው ነበሩ። በጣም የክለቡን ውስጥ ሚስጥር አሰራር የሚያውቁ በደንብ የተረጋጋ የሚመስለውን ክለብ ይበልጥ ከስሩ ነው እሳቸው ነቅለው ክለቡን እንዳይረጋጋ ያደረጉትና አሁን እንደተባለው ከክለቡ ገሸሽ ለማለት ውሳኔ ወስኗል እና ስራውን ለባለሙያዎቹ ለመተው ወስኗል። ቶድ ቦሄሊ ከቼልሲ ስራቸው ይገለላሉ ተብሎ መወራቱ እኔ በጣም ለቼልሲ ደጋፊዎች እንደ ጥሩ ዜና አድርጌ ነው መቆጥረው። ሴሌብሬት ሊያደርጉት የሚገባ እና ክለቡን ወደ ስኬት ጎዳና ሊመራ የሚችል ውሳኔ እንደሆነ በግሌ አምናለሁ። ይሄ ዜና ወጥቷል። ሙሉ ትኩረታቸውን አሁን በሎስ አንጀለስ ላከርስ በሚባለው ባስኬትቦል ቲማቸው እና እንዲሁ በሎስ አንጀለስ ዶገርስ በሚባለው ቤዝቦል ቲማቸው ላይ ብቻ ትኩረት እንደማያደርጉና ለቼልሲ ድጋፍ ከመስጠት ውጪ የውሳኔ አሰጣጥ ላይ ተሳትፎ እንደማያደርጉ ቶድ ቦሄሊ ተነግሯል። ክቡራን አድማጮች፣ አሁን ደግሞ ወደ ቅድመ ዝውውር መረጃ ማደርሳችሁ ዜና አለኝ ከሰማዮቹ ጋር በተያያዘ። አሁንም አብራችሁ ይቆዩ። ከቅድመ ዝውውር ጋር በተያያዘ የኦጋርቴን መረጃ ላድርሳችሁ። ተጫዋቹ ትላንት መረጃ ዜና ባልሰራሁም እንጂ አድማጮች፣ ትላንት በደንብ የተወራ ጉዳይ ነው ይሄ።
የፒኤጂ ሰዎች የተጫዋቹን ኮንትራክት ለማፍረስ ሁሉ ማፍረሻውን እንደሚሰጡ ለስፖርቲንግ ሊዝበን ነግሯል ተብሎ በስፋት ሲሰራጭ የነበረ ዜና ነው። 60 ሚሊዮን ዩሮ ነው ተጫዋቹ ሁሉ ማፍረሻ ይሄንን ገንዘብ ጠረጴዛ ላይ አስቀምጧል ፓሪሶች ተብሎ ተገለጸ። ይሄ ከሆነ ስፖርቲንግዎች ምንም ማድረግ አይችሉም፣ ያው ሁሉ ማፍረሻ ነው ስለዚህ ተጫዋቹ ይለቃል። በመሃል ሳይታሰብ ግን ቼልሲዎች የተጫዋቹን ሁሉ ማፍረሻ እንደሚከፍሉ ተናግረው የፓሪስ ዘውሩን እንቅፋት እንዲፈጠር አደረጉ ወይም ፉክክር ውስጥ ገቡ ተብሎ ደግሞ አሁን በስፋት እየተሰራጨ ያለ መረጃ ነው። ቼልሲዎች የተጫዋቹን ሁሉ ማፍረሻ ፔጆች የከፈሉትን ለመክፈል ፈቃደኛ ስለመሆናቸው ተገልጿል። አማካይ ስፍራ ላይ ነው ተጫዋቹ የሚጫወተው። እንደምታውቁት ሪኮርድ የተባለው ጋዜጣ ሰሞኑን የተጫዋቹን ስም እንደዚሁ ከቼልሲ ዘውር ጋር አያይዞ መረጃውን አድርሶ ነበር። እኔ ማድረሻቸዋለሁ። ስለዚህ እውነት ስለመሆኑ ያረጋገጠ ዜና ሆኗል። ይሄ ማለት ነው በስፖርቲንግ ሊዝበን በአማካይ ስፍራ በመጫወት የሚታወቀው የ22 ዓመቱ ተጫዋች ወደ እንግሊዝ ፕሪምየር ሊግ መጥቶ የመጫወት ፍላጎት እንዳለው መገለጹ ደግሞ ይበልጥ ተጫዋቹ ከፒኤጂ ይልቅ ወደ ቼልሲ ለመምጣት ይወስናል ተብሎ ነው የተነገረው። ቼልሲዎች የተሻለ እድል ተጫዋቹን የማስፈረም እንዳላቸው ተወርቷል። ስለዚህ አሁን የዚህ ተጫዋች የፒኤጂ ዝውውር እንቅፋት ተፈጥሮበታል። ተጫዋቹ ውል ማፍረሻው ተከፍሎለት ወደ ፓሪስ ሊያመራ ነበር። ሆኖም በመሀል ገብተው ቼልሲዎች ይህን ዝውውር ሄጃክ ለማድረግ እንደዚህ ወስነዋል እና የውል ማፍረሻ ሂሳቡን ያቀርባሉ ተብሎ ዜና ወጥቷል። ከቅድመ ዝውውር ጋር በተያያዘ ተጫዋቹን ቀደም ብለው እንደገመገሙት ይታወቃል። በሊስታቸው ውስጥ ይዘውታል። የኢንዞ ፈርናንዴዝ አጣማሪ እንደሚፈልጉ ተገልጿል። አማካይ ክፍል ላይ ቢያንስ አንድ ተጫዋች እሱን በቋሚ አሰላለፍ ውስጥ ገብቶ ሊረዳው የሚችል ጥሩ አማካይ እየፈለጉ ነበር። አሁን እንዲህ በተፈረከረከው ቼልሲ ቡድን ውስጥ ኢንዞ ፈርናንዴዝ ምን ያህል ነፍስ ያለው ተጫዋች እንደሆነ ተመልክተናል። የወጣበትም እጅግ ከፍተኛ የሆነ ዋጋ ያልተጋነነ እንደሆነ እና ተጫዋቹ በሚገባው በደንብ ፈንክሽናል በሆነ ቲም ውስጥ በደንብ ጥሩ ነገር መስራት እንደሚችል በትላንቱም የኦልድ ትራፎርድ ጨዋታ ያሳየን ተጫዋች ነው። ስለዚህ እንደ ኡጋርቴ አይነት በጣም የተመሰከረላቸው ጥሩ የሆኑ አማካዮች አጣማሪ የሚያገኝ ከሆነ የቼልሲን አማካይ ክፍል በደንብ ያሻሽሏል ተብሎ ይጠበቃል። ንጎሎ ካንቴም እና የኮቫቼች የክለቡ ቆይታ የተረጋገጠ ስላልሆነ ካንቴ በእርግጥ አዲስ ኮንትራት በክለቡ አልቀረበለትም። ፍሪ ኤጀንት ነው የሚሆነው። ተጫዋቹ አልተስማማም፣ ክለቡን እንደሚለቅ ነው የሚጠበቀው። ኮቫችችም የቀረው አንድ ሲዝን ብቻ ነው። ስለዚህ በክለቡ አዲስ ኮንትራት ላለመፈረምም እያቅማማ ነው ተብሎ ተገልጿል። እና የቼልሲ አማካይ ክፍል ኡጋርቴ እየተወራ እንዳለው የሚመጣ ከሆነ በደንብ የሚጠናከርበት እንደሚሆን ይጠበቃል። ክብሩን አድማጮች፣ አሁንም መረጃዎች ይቀጥላሉ። ስመለስ ከዩናይትድ ጋር በተያዙ የወጡ መረጃዎችን አደርሳችኋለሁ። አሁንም አብራችሁን ቆዩ። ማንቸስተር ዩናይትድ መረጃዎች አለፍን እና አድማጮች፣ ያው ትላንት በጣም ሲጠበቅ ጨዋታ ነበር። የትላንቱን ጨዋታ በደንብ ተወጥተውታል። በኦልድ ትራፎርድ በደጋፊያቸው ፊት ድሮም አይታሙም ዩናይትዶች። በጣም ክሬቲቭ ናቸው፣ ጥሩ ያጠቃሉ። የሻምፒዮንስ ሊግ ጨዋታን የሚያረጋግጡበትም ስለሆነ በጣም ወሳኝ ጨዋታ ነበር እንደምታውቁት። እና በደንብ ዩናይትድ ፈንክሽናል ሆኖ ነው ትላንት የገባው። በእያንዳንዱ ዲፓርትመንት የነበሩ ተጫዋቾች በጣም አክቲቭ ነበሩ። ኢንቴንሲቲ ነበረው ጨዋታው፣ በጣም ፈጠራ ላይ በጣም ጥሩ ነበሩ። ከዚህ በፊት ኳስ ሲበላሽባቸው ሁሉ የምናውቃቸውን ጀደን ሳንቾ በጣም ምርጥ ጨዋታ ነው ትላንት ያሳለፉት። በተለይ በካውንተር ዩናይትዶች ሲወጡ በጣም አስጊ ነበሩ፣ ለቼልሲ ተከላካዮች መቋቋም እስኪያቅታቸው። ብቻ ለብዙ ሃይላይት የሚበቁ እንቅስቃሴዎችን አድርጓል ዩናይትዶች ትላንት። ከድሉ በተጨማሪ እንግዲህ በጣም ወሳኝ የሚያደርገው የዩናይትድን የትላንቱ ቀን ደግሞ ጨዋታው እንዳለቀ ዛሬ ምናልባት የክለቡ ባለቤት ማን እንደሆነ ይታወቃል የሚለው ነው አሁን ብዙዎች ትኩረት ያደረጉበት ጉዳይ፣ በተለይ ሻምፒዮንስ ሊግ ሴኪዩር ካደረጉ በኋላ ማለት ነው። እና እስካሁን ይህን ዜና እየሰራው ያለሁት 5:00 ለ6:20 ጉዳይ አካባቢ ነው አድማጮቼ። እና እስካሁን ድረስ የወጣ መረጃ የለም፣ ለመጨረሻ ጊዜ አይቻለው።
سلازي بنجا مرجع تشلين ومالتنا من ملسو ككلبو شي يجغر بتيازة بمن عينت ملكو مان بالبيت ليون عند ميشل اسكهون من ميتاوك نجري لم بتعم يمنا منا شو جايز دنيو تشلو أنني جايز دنيو تشسكهون يوتوت ريبورت يلم برقد كذبا فيتني يراسينا ملكا كتنجر ريشوالو يقل حاسابينو بيجي من አልባት ድንገተኛ ያልተጠበቀ ነገርም ሊወስኑ እንደሚችሉ ደጋፊዎች አስባችሁ ሁሉንም ነገር 50-50 ነው ማየት ያለባችሁ የትኛውንም ውሳኔ የግሌዘር ቤተሰቦች ሊወስኑ ይችላሉ ግን በጣም ምን ያደነኳቸው ጠንቃቃ ናቸው መረጃ ወጣት ላይ በተለይ የክለቡን ሽያጭ በተመለከተ ሲፈልጉ ነው እነሱ የሚያወጡት መሰማት አለበት ብለው ያሰቡትን ፖይንት ብቻ ካልሆነ ማንንም መረጃ እንዲያገኝ አይፈቅዱም የመጨረሻው ሲያነቸው ደግሞ በጣም ተጽኖ ፈጣሪ ነው እንደምታውቁት ምናልባት ሊዘገይም ይችላል ይፋ የሚያደርጉበት ቀን ምክንያቱም የሊጉ የመጨረሻ ጨዋታ ሚካኤል ኦልድ ትራፎርድ እንደምታውቁት አላለቀም በዚህ ሳምንት መጨረሻ ከዛ የኤፍኤ ካፕ ፋይናል ደግሞ አላቸው ይሄን ጨዋታ እስከያደርጉም ሊጠብቁ የሚችሉበት እድል አለ ግን አሁን ወስነው እንደጨረሱ ነው የሚታመነው አጣየ ክለቡ ባለቤት ማብ እንደሚሆን ወይ እነሱ የሚቆዩም ከሆነ እንግዲህ አናቀም ብለናል መረጃውን ስንሰማ ነው ማደርሳችሁ የሆነ ወሰኔ ላይ ግን እንደደረሱ በርግጠኝነት መናገር ይቻላል እና ባቆዩት ቁጥር በነገራችሁ ላይ እኔ የሚሰማኝ ውስጤ የሆነ ደጋፊን የማያስደስት አይነት ወሰኔ ሊወስኑ እንደሚችሉ ነው ባዘገዩት ቁጥር ዛሬ ምናልባት ትላንት የፕሪሚየር ሊግ ጨዋታ ተጠናቋል ዛሬ ይፋ የሚያደርጉት ከሆነ ጥሩ የሆነ በተለይ ብዙ ደጋፊዎች የሚጠብቁት የኳተራውያን ጥያቄ ተቀባይነት አግኝቶ ሊሆን ይችላል በተለይ ዛሬ የሚያደርጉት ከሆነ ምክንያቱም ደጋፊዎች ምንም አይነት ተቃውሞ እንደማያሰሙ በኳተራውያን ግዢ ላይ በጣም እርግጠኛ ስለሆንኩ ማለት ነው እኔም እናንተም ዩናይትድ ደጋፊዎችም ታውቁት ጉዳይ ስለሆነ በገነ የኤፍኤ ካፕ ጨዋታ ተደርጎ ፋይናሉ ይጠናቀቅ ብለው ወደዛ የሚያረዝሙት ከሆነ የሆነ ችግር አለ ማኑኝ አርማጮቼና ነገሮችን 50-50 ያደረጋችሁ እንድትመለከቱ ነው እኔ መጋብዛችሁ መረጃ በተለይ ሰጥሰሙ ማለት ነው በርግጥ ይሄ እኔ ያሳብ ነው ለተቀበሉትም ላትቀበሉትም ትችላላችሁ ግዴታ ከኤፍኤ ካፕ ተፈጻሚ በኋላ አሉ ማለት በክለቡ ሊቆዩ ነው ማለት ላይሆን ይችላል ግን እኔ ጥርጣሬ ነው አሁን የነገርኳችሁ ለማንኛውም ክለቡ በሽያጭ ሂደት ላይ ሳለ ግን ኤሪክ ቴናክ በቀጣይ ክረምት ላይ በጣም ብዙ ድጋፍ እንደሚደረግላቸው ተስፋ አድርጓል እና በሰሞኑን ብዙ መረጃዎች ነው የወጡት ትላንት በችግር ምክንያት ዜና ላደረስኳችሁም እንጂ በርካታ እንግሊዛውያን ተጫዋቾች ከዩናይትድ ጋር ስማቸው የተነሳ በጣም በሚታመሩ የዜና ምንጮች መረጃ ወጥቶባቸዋል እነማን ተነሱ እሱን ነግራችኋለሁ ግን ኤሪክ ቴናክ ዩናይትድ ሻምፒዮንስ ሊግ የሚገባው ቦታ ነው ሲሉ ነው ከትላንት ጨዋታ በኋላ የተናገሩት ምክንያቱም ለዩናይትድ ሌላ የገንዘብ ምንጭ ነው ሻምፒዮንስ ሊግ ተሳትፎ ማግኘት በራሱ ባጀት ላይ የሚጨምረው ነገር አለ እንደምታውቁት በርግጥ ወጪም አለው አሁን በብዙ ዩናይትድ ተጫዋቾች አብዛኞቹ ኮንትራክት ላይ ምናልባት 30 እና 25 በመቶ ቢያንስ የክለቡ ደሞዝ ከፍ ብሎ ይሰጣቸዋል አሁን ምንም ጥያቄ የለውም ሻምፒዮንስ ሊግ መግባታቸውን ተከትሎ ማለት ነው እና ብዙ ኮንትራክታቸው ላይ እንደዚህ አይነት አንቀጾች ስለሚኖሩ በዛው ልክ ዩናይትዶች በራሳቸው እንደ ክለብ ከ50 ሚሊዮን ፓውንድ በላይ ነው የሚያገኙት ስለተሳተፉ ብቻ ወደ ሻምፒዮንስ ሊግ ማለፋቸውን ስላረጋገጡ ከእንደገና ደግሞ በየመደቦቻቸው የሚያደርጉትን ጨዋታ ራሱ ካሸነፉ ቦነስም ስላለው ለክለቡ ቀጣይ ክረምት የዘወር መስኮት ላይ በጣም ጠቃሚ ነው የሚሆነው እና ኤሪክ ቴናግም ለዛ ነው የሚገባን ቦታ ሻምፒዮንስ ሊግ ነው ያሉት በዘወር እንቅስቃሴዎቻቸው ላይ በተለይ የክለቡ ሽያጭ ሂደት መጓተት ግን ምንም አይነት ተጽዕኖ እንደማይፈጠር ማረጋገጫ ሰጥቷል በርግጥ ምቾት ሊሰማኝ አይችልም ብለዋል ግን ባለፈው ክረምት ባለቤቶቹ ቃል እንደገቡልኝ አሁንም በቀጣይ ክረምት ለተጫዋቾች ዝውውር የሚሆን በቂ ባጀት እንዳለ ማረጋገጫውን ሰጥቶኛል ሲሉ ነው የተናገሩት ከኔማርም ጋር በተያዘ ጠይቀዋቸው ነበር በኔማር ዙሪያ አዲስ ነገር ሲኖር አሳውቃቸዋለሁ ብለዋል አላስተባበሉም ማለት ነው ይሄም የሆነ ፍንጭ የሆነ እንቅስቃሴ እንዳለ ነው የሚጠቁመው ተብሎ ተወስዷል በርግጥ በኔማር ዩናይትድ ዝውውር ላይ መምጣት ተጫዋቹ ማሊያ ከመሸጥ ውጪ አይጠቅምም የቡድኑን መንፈስ ሁሉ ይረብሻል ብለው የሚከራከሩ አንዳንድ ወገኖች አሉ ይሄ ጉዳይ በዚህ ይቆይና በኮንትራክት ድሳት ጉዳይ ደግሞ ማርከስ ራሽፎርድ ኦልሞስት በቅርቡ ይፈርማል ተብሏል ዲያጎ ዳሎ
ዴቪድ ደሂያም አዲስ ኮንትራክት ከሚፈርሙት ናቸው እንደዚሁም ፔሊስትሪና አልቫሮ ፈርናንዴዝን የሚያሳስሉ ተጫዋቾችም አዲስ ውል ቀርቦላቸው ይፈርማሉ ተብሏል ፍሬድ ኮንትራክቱ ከአንድ ሲዝን በኋላ በቃል ከዛ ክለቡን የሚለቅ ነው የሚመስለው አክሰል ተዋንዘቤ አሁን በነጻ ተጫዋቹ ኮንትራክቱን ጨርሶ ከክለቡ ጋር እንደሚለያይ ተረጋግጧል በዚህ መሰረት ነው እንግዲህ ዩናይትዶች ያሉት በቀጣይ ፈራሚዎችን በተመለከተ ደግሞ ከሶስት ተጫዋቾች ጋር የግል ስምምነት ለማድረግ የሞከሩ ነው ተብሏል በጣም የተቀረቡ ለስፈርሙ ከጫፍ ከደረሱባቸው የተባሉ ተጫዋቾች አሉ ለምሳሌ ኪሚንጃ እንደኛው ነው ስለዚህ ተጫዋችም ዜና አለኝ በኋላ ደርሳችኋለሁ ሃሪኬን እና ሜሰን ማውንት ወደ ዩናይትድ ለማምራት ፐርሰናል የሆኑ ድርድሮችን እያደረጉ እንደሆነ ተነግሯል እነኚህ ተጫዋቾች በደንብ ወደ ዩናይትድ የመምጣት ሰፊ ድል ያላቸው ተጫዋቾች ነው የሚመስሉት የዘውር መስኮቱ ከተከፈተ በኋላ ምናልባት ከዚህ በፊት ዩናይትዶች ዘውሮችን ሲያገዩ ነበር መታየት በጣም ያራዝሙታል አሁን ኤሪክ ብቴናገር ብዙ ነገር ተምሯል ዘውሮች ቀደም ብለው እንዲጠናቀቁ ነው የፈለጉት የኪሚንጃይን ዘውርም በፍጥነት ለማጠናቀቅ የፈለጉት በርግጥ የሆል ማፍረሻ ስላለው ነው ልጁ ግን ተጫዋቾቹ በፍጥነት እንዲመጣ በፕሪሲዝን እንዲቀላቀላቸው ፈልጓል ያን ያረጉ ነው ያሉት ሃሪኬንም ሰሞኑን ብዙ መረጃ ይወጣሉ እሱን እንደማደርሳቸው እርግጠኛ ነኝ ተጫዋቹ ቶተናም ለመልቀቅ ለክለቡ ሰዎች ጠይቋል ተብሏል የመጨረሻው ሲዝን እንደሆነና ከዚህ በኋላ በክለቡ እንደማይቆይ ቅርብ ለሆኑ ሰዎች እንደነገራቸው ነው የገለጸው በጣም በአስገድደው ልጁን ያቆዩት ዳለቪም ከዚህ ክረምት የዘውር መስኮት በኋላ የሚለቁት አይመስልም ሪያል ማድሪዶች ፍላጎት አሳይቷል ተብሏል ግን የማድሪዶች ቀዳሚ ፍላጎት ቤሊንግሃም እንደሆነ ግልጽ ነው እና ቢያንስ ለአንድ አመት ቤንዜማ በክለቡ እንደሚቆይ ነው እየተገለጸ ያለው ስለዚህ ሃሪኬንን ከዩናይትድ ጋር ተፎካክሮ ለማምጣት ምንም እንኳን ዳለቪ ለውጪ ክለቦች መሸጥ ምርጫ ቢኖራቸውም ግን በማድሪዶች የፋይናንሳቸው ጉዳይ ጥያቄ መልከት ውስጥ ወድቋል ማለት ነው ስለዚህ በቀጣይ በሚያደርጉት የክረምት የዘውር መስኮት እንቅስቃሴ ላይ ይሄ ሁኔታ ነው ያለው አሁንም ማመራቹ ስለ ሜሰን ማውንት የዩናይትድ ዘውር ሁኔታ ነው አሁንም ማመራቹን ቆዩ ማውንትን የዩናይትድ ዘውር መረጃ ያወጡት ዜናዎች በጣም ከሚታመኑት ወገን ያሉት ናቸው ለምሳሌ ዴሊ ሜል ነበር የመጀመሪያውን ዜና ይዘው ወጣው ዴሊ ሜል እንደዘገበው ከሆነ ዩናይትዶች ይህን ተጫዋች ለማስፈረም 50 ሚሊዮን ፓውንድ ሂሳብ ሊያቀርቡ ተዘጋጅተዋል ነው ያለው ኦልሞስት ከተጫዋቹ ጋር ሁሉ ንግግር እንደጀመሩ መረጃዎች ወጥቶ እንግዲህ በስፋት ተሰራይተዋል ከዛ በኋላ ደግሞ የምናምናቸው የዜና ምንጮች በጣም ከዴሊ ሜልም በተሻለ እና ዴቪድ ኦርኒስተን አንዳንድ ጉዳዮችን ማረጋገጥ ጀመሩ ትላንት ደግሞ ስካይ ስፖርት የዩናይትዶች እቅድ 3 እንግሊዛውያንን ማምጣት ነው ወደ ኦልድ ትራፎርድ ብለዋል እነኚህ እንግሊዛውያን ዲክላን ራይሰን ከዌስትሃም ዩናይትድ ከዛ ሜሰን ማውንትን ከቼልሲ እና ከቶተናም ደግሞ ሃሪኬንን ማምጣት እነኚህ በጣም ቆልፍ የሆኑ በጣም ፓሽን ያላቸው በኤሪክ ቴና ግምነት መሰረት ከሆነ በጣም ካራክተር ያላቸው ተጫዋቾች ናቸው ጨዋታ ለማሸነፍ የሚያስፈልግ ጥሩ ስለ ልቦናዊ መዋቅር ያላቸው ተጫዋቾች ናቸውና የዩናይትድን ሜንታሊቲ ከፍ እንደሚያደርጉት ምንም ጥያቄ የለውም የሚመጡ ከሆነ እንደ መረጃዎች ዘገባ ከሆነ ኢንተረስታቸው በጣም ሪያል ነው ስካይ ስፖርት ነው የዘገበውና በኋላ ላይ በጣም እናምናቸው ካልኳችሁ ጋዜጠኞች አንዱ ዴቪድ ኦርኒስተን ነው እሱም ይሄን ጉዳይ አረጋግጦታል በተለይ በሜሰን ማውንት ጉዳይ ይበልጥ ለዩናይትድ ተስፋ የሚሰጥ ንግግር ነው የተናገረው እንደውም ከሚፈልጉት ክለቦች ሁሉ በተጫዋቹ ወደ ዩናይትድ ማምራትን ተቀዳሚ ምርጫው ያደርጋልና ወደ ኦልድ ትራፎርድ አምርቶ ቢጫወት ተጫዋቹ ከዚህ በፊትም ለቼልሲ የተጫወተ የተናገራቸው በኦልድ ትራፎርድ በጣም ስለ ስቴዲየሙ ግዝፈት ከሚያስደስቱት ሲጫወትባቸው ስቴዲየሞች አንዱ ስለመሆኑ መናገሩን አስተያየቱን ወደ ኋላ መለስ ብለው ያስታወሱ እና የዴቪድ ኦርኒስተንም ንግግር እየወሰዱ ተጫዋቹ ከሊቨርፑል ይልቅ በተለይ ከአርሰናልም ይልቅ ዩናይትድን መርጦ ይመጣል ብለው እንዲናገሩ አድርጓቸዋል ማለት ነው 55 ሚሊዮን ፓውንድ ነው ማክሲመም ያቀርባሉ የተባለው ምናልባት ቼልሲዎች እስከ 70 ሚሊዮን ፓውንድ ሊጠይቋቸው ይችላሉ ተጫዋቹ ፍቃደኛ የሆነ ነው የሚመስለው ወደ ዩናይትድ ለመምጣት ብዙ አይከብዳቸውም በተጫዋቹ በኩል ስለዚህ እዚህ ተጫዋች ወደ ኦልድ ትራፎርድ መምጣት እድሉ በጣም ሰፊ እንደሆነ
جك من أمنا شو يزين أم تشوش تزجبول أرسنال وشم برقت في اللقطة الجين يهتش أوشو أدامي إلى ما بزرزرة شو استعلا للم تبلوال خلت أما كي أوشنو ما متعت مي في اللقطة مرفن يوشو كرا ديكلان رئيسنا كمؤسس كاسيرو خلتنا مزور نو بكرامي نذكر تمسات وتنجي ميسر مونت قداي بند ليلا مراج إتا ينو تبلو توصلوال ليفربول وش بابا كلا شو رم يونايتد وش بزي تش أوزور لايت ألقام ميجابو كهونه هي بيدينغ وار ميلوت ألا رل زور لايه خلت كلا وش ميادر قط فوق كراندو بحساب سأكر باندو يتشال أرجو كف أرجو ما كرب فوق كر عند زينة نجاروست أجاوم تبلوال مكياتهم لجوادول ترافور ما مرتن دمي مرت يا قالو يونايتد وش رم مو من ألبات يتشال إذا زباق أملين ورا شوي شلال ما كلبون ببالي بيت النتن دمي زوي توقم ما نم بيزوجن يونايتد عند زبيات التبلوات بقم سلازي ليفربولش كوديه كميسر مونتيلك ليلوش زوروش لا ما تكور تزجاي توال تبلو ما وراتو إنه ما لترنغ دمي ميسر مونت وده يونايتد يمتات دلو بتأم يوسف ነው ተብሎ እንዲታመን የሆነው ዩናይትድ ጋር በተያዘ የመጨረሻ መረጃ ማረጋው የኪም ኢንጃይን ጉዳይ ነው። የዚህን ተጫዋች ዩናይትድ ብዙውር በተመለከተ መረጃዎች እጅ ከመታመኑ ወራቸውን ተከሺ የተጫዋቹን ብዙውር ዴቨሎፕመንት ስነግራችሁ ቆይቻለሁ። አሁን የመጨረሻ የወጣው መረጃ ምንድነው? ተጫዋቹ ሻንጣውን በደንብ ያዘጋጀ ነው ተብሏል ወደ ማንቸስተር ዩናይትድ ለመምጣት በማንቸስተር ከተማ ቤት ተገኝቶለታል በደንብ ነው እንግዲህ ቤት ይዘው እየተበቁ ያሉት ለተጫዋቹ ተዘጋጅተው ማለት ነው ዩናይትዶች ይሄም ምን ያህል ዘውሩ ሆነ መሆን እድሉ በጣም ሰፊና በርግጠኛ እንደሆነ የሚያመለክት ነው ተብሎ ነው የተወሰደው ወል ማፍረሻ ሂሳብ ስላለው ናፖሊዎች መከራከር አይችሉም ምናልባት ሊሆን የሚችለው ከዛ ይልቅ የወል ማፍረሻው ኮንትራቱ ላይ ያለው ለ15 ቀናት ብቻ የሚቆይ መሆኑን ተከትሎ ዩናይትዶች ከዛ ቀን በፊት እንዲለቁላቸው ናፖሊዎችን የሆነች ነገር ጀምሮ በጊዜ ማስፈረም ይችላሉ ወይም ሌሎች ተፎካካሪ ክለቦች እንዳይመጡ ይሄ ስማርት የሆነ የውስጥ ስምምነት አለ አይደል ጀንትልሜንስ አግሪመንት የሚሉት እንደዛ አይነት ስምምነትን ፈጽመው ከወል ማፍረሻው ጭማሪ ገንዘብ ሰጥተው ለናፖሊዎች የተጫዋቹን ዝውውር ጉዳይ ከወዲሁ ሊገሉት ይችላሉ ያን ያረጉ ነው የሚመስለው አሁን ባለው ሁኔታ ቤት ከተከራዩለት እንግዲህ ምንም የቀራቸው ጉዳይ የለም ማለት ነው የሲዝኑ ጨዋታዎች እስኪጠናቀቁ የዝውውር መስኮቱ እስኪከፈት ነው ተጫዋቹ እየጠበቀ ያለው እንጂ በጣም ሬዲ ነው ተብሎ ተገልጿል የግል ጉዳይ ችግር የለበትም ዩናይትድን መምረጡም ተረጋግጧል የአውሮፓ ሻምፒዮንስ ሊግ ደግሞ የመጨረሻው የትላንቷ ጨዋታ ወሳኝ ነበረች ከዚህ በፊት አንድ መረጃ አድርሻችሁ ነበር ወኪሉ ዩናይትዶች በአውሮፓ ሻምፒዮንስ ሊግ መሳተፍ መቻል አለባቸው ኪም ኢንጃይን ከፈለጉ ብሎ እንደዛ ፍንጭ የሚሰጥ አይነት ንግግር አስተያየት ሰጥቶ ነበር አሁን ያው ትላንት አረጋግጦለታል ስለዚህ 26 ዓመቱ በጅግ ኮምባታት የሆነ ታጋይ የሆነ ለክ ሊክሳንድሮ ማርቲኔዝ አይነት ያለው ባህሪ ነው ያለው ወነገራቹ ላይ በጣም ጥሩ ጥምረት ሊፈጥሩ ይችላሉ በዩናይትድ ሴንተር ባክ ቦታ ላይ ይሄ ተክለሰውነቱ ከማርቲኔዝ በጣም ገዘፍ ያለ ነው ቁመቱ በዛው ለክ ገዘፍ ያለ ነውና በደንብ ተደጋግፈው በደንብ ተግባብተው የሚጫወቱ ሴንተር ባኮችን ዩናይትድ ያገኛል ብዬ ነው ተስፋ የማደርገውና ዩናይትዶች በቀጣይ ሲዝን በጣም ጠንክረው የሚቀርቡ ነው የሚመስለው ይሄንና ሴንተር ባክ የሚያገኙ ከሆነ ኦን ሊሆንም እንደተቀረበ ተደርጎ ነው የተገለጸ ያለው ዩናይትድ የመጀመሪያ ፈራሚ ሆኖ ኦልድ ትራፎርድ እንደሚመጣ ይጠበቃል ክብሩ አንርማጮቼ ለዛሬ የዩናይትድ መረጃዎቼ እዚህ ላይ ይብቁ ነገ አዳዲስ ነገሮች ካሉ መልሳለሁ እናንተም ተመልሳችሁ እንድታደምጡኝ ከወዲሁ እጋብዛለሁ የመጨረሻ የዛሬ ዜናዎቼን ማድርሰው እንደሁል ጊዜው ያርሰናልን ይሆናል አሁንም አብራችሁኝ ሁኑ ወደ አርሰናል መረጃዎች ልሰዳችሁ አድማጮቼና ዛሬ ምናልባት ይሄ ዜና መድፈኞቹ ባጀት የላቸውም እና ዲክላን ራይስን ለማስፈረም ይቸገራሉ ዲክላር ራይስን ሊያጡት ይችላሉ ለሚለው ምላሽ የሚሰጣችሁ መረጃ ይሆናል ብዬ ገምታለሁ ፕሪሚየር ሊግ ፕራይዝ ማን ያለ እንደምታውቁት ይሄ እንደ ደረጃቸው የሚሰጣቸው ነው ለክለቦች በርግጥ በአንደኛና በሁለተኛው ክለብ ማከል ያለው ልዩነት ብዙ ላይሆን ይችላል ግን ሊጉ ምን ያህል ሀብታም ሊግ እንደሆነ የምታውቁት አሁን የምነግራችሁ ቁጥራዊ መረጃ ያ አምናውን ነው አምና ሲቲዮ ሻምፒዮን ሲሆን ያገኙትን
زندرو من البات ليش أمريش لال كتاعي مسلمو بتأهم بدأم ليش أمريش لال كتلفزيون ما بتشي ياج كتاسر جت قارته زو كفتين يهرب فوق كرني لالو ببيلي أنا ميكوتر باوندن ويتتر لالونا ليجو هابتامي هنا بات مكياتين ويفلقو تنتج أوش وش ماسفر متمي ليجو كلا وش ناستون فيلا فورست ولو ساكر وبزي مكياتنو الناهو لنجراشو አርሰናሎች የአውሮፓ ሻምፒዮንስ ሊግን ኮዲዮ ሴኩር አድርጓል ሁለተኛ ደረጃ ነው የሚያዝ በራሱ ግን የሚሰጣቸው ለየት ያለ ጥቅም አለ እና ይሄ ጥቅም እንደነው ለምሳሌ ሲቲዎች አምና ሻምፒዮን ሲሆኑ 161.3 ሚሊዮን ፓውንድ ነው ያገኙት የሊጉ ሻምፒዮን በመሆናቸው ብቻ አርሰናሎች ዘንድሮ ስንት ሊያገኙ ይችላሉ 159.8 ሚሊዮን ፓውንድ ኦልሞስት ከመጀመሪያው تيم غار بي 1 مليون باوند ليينت راسو يلوم مياغنيوت غنزب نو ايهن انغدي ياسبو ثلاثنيا هونو اون درجه لا يالو يونايتد نو يونايتد 152.1 مليون باوند لياغني ييچلالو ثلاثنيا هونو ميچرسو كونه اندزيو نيوكاسل يونايتد روچ دمو 151.7 مليون باوند ሊቨርፑልዎች 151.6 ሚሊዮን ፓውንድ ብዙም ልዩነት የለውም እንዲሁም ብራይተኖች አስደናቂ ሲዝን ያሳለፉት ብራይተኖች 150 ሚሊዮን ፓውንድ ሊያገኙ ይችላሉ አስቶን ቪላ እንኳን 142 ሚሊዮን ፓውንድ ያገኛል ሰባተኛው ነው ቶተናም ነው በጣም እየወረደ መጥቶ እዚህ ጋር የሚያገኙት ገንዘብ 134 ሚሊዮን ፓውንድ ይሆናል ስምንተኛው ነው አሁን እታች ያሉትን ደግሞ ልንገራችሁ ለምሳሌ ሃይኛ ሳውዛምተን ወርዷል አይደል ወርዱም ግን 100.3 ሚሊዮን ፓውንድ ነው ሳውዛምተንም ያገኘውና በሊጉ መቆየት በራሱ ምን ያህል ከፍተኛ ገንዘብ እንደሚያስገኝ ለቀጣይ አመት ማረጋገጫ እንደሚሆን ሁሉ መውረድ በራሱ ትልቅ ገቢ ያለው ማለት ነው ይሄ ገንዘብ ማለት የቡንደስሊጋው ሻምፒዮን የሚሆነውን በቀጣይ ዶርትመንድ ወይ ሙኒክ ነው አመውሩት ነኝ እንኳን ክለቦች ያገኙትም እዚህ በእንግሊዝ ወርዶ ሳውዛምተን የሚከፈለውን ክፍያ ማለት ነውና 19ኛ የሆነው እንኳን በሌስተር 104 ሚሊዮን ፓውንድ ነው ያገኛል የተባለው 18ኛው እንኳን ሳይቀር 106 ሚሊዮን ፓውንድ ያገኛል አሁን ዋናው ፖይንት ወደ አርሰናል ተመረጃ ማድረስ ስለሆነ ከአርሰናል ጋር ያያይዘ ሳውራቹ አርሰናል እንደ ከዚህ በፊት አይደለም አንድ ነገር አስመረይ ለነግራቸው ምንሞዶ ነገር አርሰናል በጣም ቋጣሪ ነው የክሮንኬ ቤተሰቦች በጣም ለተጫዋቾች ዝውውር ገንዘብ ያወጡም ብላ ብላ ተብሎ የሚወራና ምንናቀው እኛም በደንብ ያየነው ነገር አለ ከምናልባት ከሁለት አመታት በፊት አሁን ግን ክሮንኬ እንደዛ አይደለም ሚካኤል አርቴ ተከመጣ በኋላ በተለይ በጣም ተስፋ የሚሰጥ ቲም ገንብቶ ካሳያቸው በኋላ በደንብ ነው ድጋፋቸውን እየገለጹለት ያለውና እንደ ድሮ አርቴታ በሽንኩርት ገንዘብ ይወጣ ነው ተጫዋች የሚያስፈረሙ የሚለው አባባል አይሰራም ለዚህ ማረጋገጫ የሚሆነኝ ባለፈው ጥር የዘወር መስኮት ተመልከቱ ሞድሪክን ለማስፈረም ከቼልሲ ጋር ቼልሲ ዝም ብሎ ገንዘብ እየረጨ የነበረ ቲም ነው በወቅቱ እና ይሄን ተጫዋች ከጃቸው መዳፍ ወሰዱባቸው እንጂ መርፈኞቹ የጥር የዘወር መስኮት ላይ እንኳን ወደ 80 ሚሊዮን ዩሮ ሊያወጡ ፈቃደኛ ነበሩ 80 ሚሊዮን ዩሮ ያ ገንዘብ እስካሁን አልተነካም ኢማጅን ልብ በሉ እንግዲህ ይሄን አስተውሉ አድማጮቼ ያ ገንዘብ ምናልባት 20 በሃያዋ ከባቢ ሚሊዮን ፓውንድ ነው ተነስቶ ለብራይተኑ ተጫዋች ወጪ የተደረገው እንጂ ሞድሪክ ገንዘብ ራሱ አለ አሁን ድረስ ይተላለፋል ማለት ነው ለዚህ ክረምት የዘወር መስኮት አንድ ይሄን ያዙ ሁለተኛ ምርፈኞቹ በጀተዋል የተባለው 200 ሚሊዮን ፓውንድ ሂሳብ ቀጣይ ክረምት የዘወር መስኮት እንደዚህ ባጀት አለ ይሄንን ደምሩዛ ላይ ከዛ ውጭ አውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸው ብቻ ሳይቀር አንድ የሜሪት ክፍያ ያለው መግባታቸው ብቻ በራሱ የሚያመጣላቸው ገንዘብ አለ ከዛ በየምድቡ ሲያሸንፉ ደግሞ የሚያገኙት ይሄ ፕራይዝ አለ ይሄ ሁሉ ተደማምሮ እስከ 50 ሚሊዮን ፓውንድ ሂሳብ ሊያገኙ ይችላሉ ሁሉንም አሁን የምድብ ጨዋታዎች አሸንፉ ካልን በአውሮፓ ሻምፒዮንስ ሊግ ስለዚህ ኦልሞስት ይሄም ተጨማሪ ገንዘብ ነው ማለት ነው ቀደም የነገርኳችሁ የፕሪሚየር ሊግ የደረጃ ገቢ አለ ይሄም በጣም ከፍተኛ ነው ከዚህ በፊት አርቴታ የጨረሰው ወደ ታች ነው ዘንድሮ ደግሞ ወደ ላይ ሆኖ ሁለተኛ ጨርሷል ፕራይዙ ያምናው ነው የነገርኳችሁ ዘንድሮ ሊጨምር ይችላል የቀጣይ አመት ደግሞ በጣም እንደሚጨምር እርግጥ ነው ይሄን ገንዘብ ደግሞ ጨምሩበት
እና ከተጫዋቾች ሽያጭ ደግሞ የሚያገኙት ገቢ ገንዘብ ደግሞ አለ። ይሄን በቀጣይ መረጃዎች ላይ ነግራችኋለሁ እነማን ሊለቁ እንደሚችሉ። ከተጫዋቾች ሽያጭ ብቻ አርሰናሎች ቢያንስ ከ100 እስከ 150 ሚሊዮን ፓውንድ ገቢ ማግኘት ይችላሉ። በተለይ ባሎጉን እና ቲርኒ በጣም ጥሩ ገንዘብ ሊያስገኙላቸው ይችላሉ። ይሄን ሁሉ ገንዘብ ስንደማምረው ነው አርሰናል በለቀጣይ ዝውውር መስኮት ይሄን ያህል ገንዘብ ያወጣል። 400 ወይ 500 ሚሊዮን ፓውንድ ይያልኳችሁ አይደለም ግን ሰሞኑን ምን ሰማዋል አርቴታ እና አርሰናል ዲክላን ራይስ ለማስፈረም አቅሙ የላቸውም የሚሉ ብላብላ መረጃዎች እነኛ የተሳሳቱ ናቸው። አርሰናል በደንብ አቅም ያለው ቲም ነው። ባለፈው ጥር ወር ላይ ብቻ ራሱ ረካዝ ነው የመለሰው 60 ሚሊዮን ፓውንድ አለ። አሁን የነገርኳችሁ ተጨማሪ ገንዘቦችና ገቢዎች አሉ። አርሰናል አይደለም ዲክላን ራይስ ከ100 ሚሊዮን ፓውንድ በላይ አውጥቶ አንድን ተጫዋች የሚያስፈርምበት አቅም አለው። 100 ሚሊዮን ፓውንዱን አሁን እንደማይከፍሉ ደግሞ ልብ በሉ። በኢንስታልመንት ነው ብዙ ክፍያዎች የሚፈጸሙት ይቆራረጣሉ። 100 ከሆነ ለአምስት አመት ይቆርጡታል እንደዛ ያረጉ ነው የሚከፍሉትና አርሰናል እንደ ድሮ ሳንቲም የለውም ብላችሁ የምታላግጡበት ቲም አይደለም። ክሮንኬ ፍቃደኛ ሆኗል። ከዛው ጫርት ውጤታማ መሆኑን ተከትሎ ሻምፒዮንስ ሊግ መግባቱን ተከትሎ በጣም የገቢ ምንጫቸው ሰፍቷል። ከተጫዋቾች ሽያጭ ማግኘት የሚችሉት ገቢ አለ። እነኚህን ሁሉ ደምሮ አይደለም ዲክላን ራይስ ሌሎች በጣም ትልልቅ ዝውውሮችን 2-3 ተጨማሪ የሚፈጽሙበት አርሰናሎች አቅም እንዳላቸው ነው እኔ ማረጋገጫ የምሰጣችሁ ካሉኝ መረጃዎች ተነስቼ ማለት ነው። በዚህ መልኩ ነግራችኋለሁ ግን ሁሉ ጊዜም ቢሆን የመጨረሻው ውሳኔ የሚሆነው የተጫዋች ነው። ይሄን ደግሞ ላሰምርበት ፈልጋለሁ እና አርሰናሎች ከሌሎች ክለቦች ጋር ተፎካክረው ለተጫዋቹ የሚሰጡት ደሞዝ ደግሞ በጣም ወሳኝ ነው እና አንድ ቲም መቶ ዝም ብሎ 400 ሺህ ፓውንድ ሰጠዋለሁ ቢል እና አርሰናሎች አሁን ተስማሙ እንደተባለው 300 ሺህ ፓውንድ ለተጫዋቹ ዝውውር ሳይሆን አክቹዋሊ ለዝውውሩ ገንዘብ አያጡም ብያቸዋለሁ። ደሞዝ ከ300 ሺህ በላይ አንሄድም ሊሉ ይችላሉ። ይሄ የሚወሰነው እንግዲህ በአርሰናል ነው ማለት ነው፣ ወይም ደግሞ በተጫዋቹ ፍላጎት ነው። 400 ሺህ ሆኑ እፈልጋለሁ ካለ ሌላ ክለብ ሊሄድ ይችላል። በሙድራይክ ዝውውር ላይ ትንሽ አንጨምርም ብለው ነው አይደል ገደ መስመር አናልፍም ብለው የተጫዋቹን ዝውውር የተውት እንጂ እኮ የ5-10 ሚሊዮን ዩሮ ልዩነት ነው ወደ ቼልሲ እንዲሄድ የሆነው። እና እነዚህ አይነት የዝውውር ያልተጠበቁ ውሳኔዎች ያሉ ናቸው፣ ግን በአርሰናል አቅም ማጣት አይደለም ከገደብ ባለማለፍ ምክንያት ነው። ኢዶና አርቴታ መስመር አላቸው በዝውውር ላይ፣ ያን ያሰመሩበትን መስመር ግን ማለፍ አይፈልጉም። ያ ከሆነ ብቻ ነው ዲክላን ራይስን ሊያጡት የሚችሉት እንጂ አርሰናል የገንዘብ አቅም ሳይኖረው ቀርቶ አይደለም። በዚህ ክረምት የዝውውር መስኮት እንኳን ቢያንስ 2 አማካይ እንደተባለው ራይስንና ካሴዶን ነው ማስፈረም ይፈልጋሉ የተባለው። ሁለቱ ብቻ እንኳን በትንሹ እስከ 150 ሚሊዮን ፓውንድ የሚያስወጡ ናቸው እና ከሚታመነው የዜና ምንጮች የሰማነው መረጃ ነው ይሄ። እና እንዴት አርሰናሎች አቅም የላቸውም የራይስን ዝውውር ለመፈጸም ይባላል? በደንብ እንዳላቸው ላረጋግጥላችሁ ነው አድማጮቼ። እና በቀጣይ መረጃዎቼ ደግሞ ከቅድመ ዝውውር ጋር የተያዙ ዜናዎች አሉ፣ እነሱን አደርሳችኋለሁ። የቅድመ ዝውውር መረጃዎቼ ውስጥ ዘሚረር የተባለው ጋዜጣ በጣም በሰፊ ይዞት የወጣ መረጃ አለ። 8 የሚሸጡ 5 ደግሞ የሚገቡ ብሎ ያወጣው መረጃ ነው። 8 የሚሸጡት ማን ናቸው? ስማቸው አዲስ አይደለም፣ ከዚህ በፊት ገልጬላቸዋለሁ። በጣም የተቃረቡ አሉ። ዣካ ለምሳሌ ኬራን ቲርኒ ብያቸዋለሁ፣ ወደ ኒውካስል፣ ዣካ ወደ ጀርመን ሆልዲንግ፣ ሚትላንድ ናይልስ ፍሪ ነው፣ ኮንትራክቱ አልቋል። ባሎጉን ብዙ ፈላጊ ያለው ስትራይከር ነው። እንደዚሁም ሪሲ ኔልሰን ተብሎ ተገልጿል የሚለቁ ናቸው። ኒኮላስ ፔፔን ኮንትራቱን ሁሉ ተርሚኔት አድርገው ሊለቁት እንደሚችሉ ኮት ኦፍ ሳይድ የተባለው ጋዜጣ ነው የዘገበው። እና አርሰናሎች የመጨረሻ አንድ አመት ውል አለው ይሄ ተጫዋች። በክለቡ ሪከርድ የሆነ የዝውውር ወጪ ወጥቶበት ነው የመጣው። 72 ሚሊዮን ፓውንድ ነው ያፈሰሱት። ምን ያህል በጣም እንደ ማርቲኔሊ አይነት በጣም ብዙ ተጫዋቾችን የሚያስፈርሙበት ገንዘብ እንደሆነ ትረዳላችሁ። በጣም ባክኗል ይሄ ገንዘብ። መድፈኞቹ የመጨረሻ አመቱን ግን ወደ አርሰናል ተመልሶ እንዲመጣ ሁሉ አይፈልጉም እና በውሰት የሚወስድላቸው ካገኙ ሰየው ተገላገሉት። ይሄን የሚያደርግ ክለብ ካላገኙ ተጫዋቹ ኮንትራቱን ልክ ማን ነው ኦባሚያንግ ላይ እንዳደረጉት አድርገው ሊያሰናብቱት ይችላሉ። ምክንያቱም መርዝ ነው። እንደዚህ አይነት ተጫዋቾች ካላሰለፋችኋቸው የቲም ስፕሪት ይረብሻሉ አንድ ቡድን ውስጥ ነው። ስለዚህ
ይህን ውሳኔ ይወስናሉ ተብሏል። ሴድሪክ ስዋሬስ በበኩሉ ተጫዋቹ በአርሰናል መቆየት ይፈልጋል ተብሏል። ግን መርፈኞቹ ይህን ተጫዋች ቢለቁት ደስተኛ እንደሚሆኑ ምንም ጥያቄ የለውም። ሰሞኑን የሰማነው ግን ብዙ ያልተለመደ ግን ሊሆን የሚችል ነገር እንደሆነ እኔ የሚሰማኝ የቶማስ ፓርቴ ጉዳይ ነው። በተለይ ካሴዶና ራይስን በአንድ የሚያስፈርሙ ከሆነ መኑኝ ፓርቴን አንደኛ ከሽያጩ ያውጡትን ወጪ ያካክሱበታል፣ ሁለተኛ ፓርቴ ደግሞ 30 ዓመቱ እየሆነ ነው። እነ ራይስ እና ካሴዶ ቢመጡ በአቨሬጅ 23 አካባቢ ቢሆኑ ነው እድሜያቸው፣ በጣም ለጋ ነው። የወደፊቱን አርሰናል አማካይ ክፍል በደንብ የሚመሩ ናቸው እና ፓርቴ ከሚደርስበት ተደጋጋሚ ጉዳት አንጻር በእርግጥ በዚህ ሲዝን አንዳንድ የመጨረሻ የሲዝኑ ጨዋታዎች ላይ የወረደበት ምክንያት እንደ ቲም ነው ብዬ ባስብም ተጫዋቹ የሚደርስበትን ጉዳትና እንዲሁ አንዳንድ የአቋም መውረድ ከተመለከታችሁ ስማቸው ያልተገለጹ ሁለት የጣሊያን ክለቦች ይፈልጉታል ተብሏል። ወደዛ ሊሸኙት እንደሚችሉ እኔ እጠራጠራለሁ። ግን ካሴዶና ብራይሰን የሚያገኙ ብቻ ከሆነ ይሄ ተጫዋች ስሙ ከአርሰናል ይለቃል ተብሎ ተያይዞ ተነስቷል። ሌላው ኤሚል ስሚዝ ሮው ነው። ይህን ተጫዋች ቢለቁትም አሁን ምናልባት በጣም የሚወዱት የአርሰናል ደጋፊዎች አሉ። ኤሚል ስሚዝ ሮው ልክ ሲነሳ አነሳሱ ከሳካ ጋር የተነሳ ነው። ተጫዋቹ ከሄል ኢንድ አካዳሚ ከተገኙና በጣም ጥሩ ደረጃ ይደርሳሉ ተብሎ ምናልባት ከፋቤጋስ በኋላ በአርሰናል አካዳሚ የተገኘ ድንቅ ባለተሰጥኦ ተብሎ ሲሞካሽ የነበረ ልጅ ነው። በእርግጥ ተሰጥኦ እንዳለውም እናውቃለን ልጁ። ግን ይሄም ተጫዋች ተደጋጋሚ የሆነ ጉዳት ደርሶበት አይተናል። ተጫዋቹ በሚፈለገው ደረጃ የእግር ኳስ ህይወቱን ማሳደግ አልቻለም። ስለዚህ አርሰናሎች ሊሸኙት ይችላሉ ተብሎ እየተገለጸ ነው ያለው። የአርቴታ እቅድ ይህን ተጫዋች ከለቀቀ በኋላ ጀምስ ማዲሰንን ማምጣት ነው ከሌስተር ሲቲ ተብሎ በደንብ መረጃዎች እየወጡ ነው ያሉት። በእርግጥ ይሄዳል ብለን ማረጋገጫ መስጠት አንችልም። የሚፈልጉት ክለቦች አሉ። ተጫዋቹ ለማስፈረም በተደጋጋሚ አርሰናልን በር እያንኳኩ ያሉ ከእንግሊዝ በተለይ የቀድሞ የአርሰናል አሰልጣኝ አሁን የአስቶን ቪላ ጥሩ ስራ እየሰሩ ያሉት ኡናይ ኤመሪ ይፈልጉታል ተብሏል። ለአርሰናሎች ይህን ተጫዋች የሚወስድላቸው ካገኙ በጣም በይሁንታ የሚፈቅዱ ነው የሚመስለኝ። ማዲሰንን በተለይ ሌስተር ሲቲዎች የሚወርዱ ከሆነ ከሊጉ ይህን ተጫዋች የማስፈረም በጣም ጥሩ እድል አላቸው አርሰናሎች እና ኤሚል ስሚዝ ሮውን ሸኝተው ይህንን አማካይ ስፍራ ተጫዋች ወደ ኤሚሬትስ ሊያመጡ አቅደዋል ተብሎ እንዲሁ ተነግሯል ማለት ነው። ወደ ክለቡ ይመጣሉ ከተባሉት መካከል አንዱ ያው ማዲሰን ነው ብያቸዋለሁ። ጆዋው ካንሴሎም ይገኛል። ከዛ ውጪ ደግሞ ስለ ካንሴሎ ነገ ሜቢ በጣም ዝርዝር መረጃ አደርሳችኋለሁ። ዲክላን ራይስ እሱን የምታውቁት የተደጋገመ ነው። ማርክ ጉሄ የተባለው ተጫዋች ሴንተር ባክ ነው፣ ክሪስታል ፓላስ የሚጫወት እና በደንብ አሁን ሰሞኑን ደግሞ እየተነሳ ያለው ኢካይ ጉንዶሃን ነው። ከአውሮፓ ሻምፒዮንስ ሊግ ፍጻሜ በኋላ ውሳኔ ይወሰናል ተብሎ እየተጠበቀ ያለው ወደ አርሰናል የሚሄድ በጣም ሰፊ እድል ያለው ተጫዋች ነው። ዣካን ይተካል ተብሎ የሚጠበቅ ማለት ነው። እነኚህ ናቸው ማለት ነው እንግዲህ ስምንቱ ከአርሰናል ይለቃሉ የተባሉ፣ አምስቱ ደግሞ ወደ አርሰናል ይመጣሉ ተብሎ ስማቸው እየተነሳ ያለ ማለት ነው። ግን ምንጊዜም ቢሆን የዝውውር ሊስት ሲያስቀምጡ ክለቦች ቅድሚያ እየሰጡ ነው የሚያስቀምጡት። በአንድ ቦታ ላይ አስር ተጫዋች ሊስት ሊያደርጉ ይችላሉ። ለዛ እኮ ነው የምንሰቃየው በዝውውር ወሬ ላይ አድማጮቼ። ለምሳሌ አርሰናል አንድ ዲፌንስ ሚድፊልድ ተጫዋች ይፈልጋል ተብሎ ከተገለጸ መልማዮቻቸው ስካውቲንግ አባላቱ አስር ነው ዝርዝር የሚያቀርቡ አስር ከዛ በላይም ሊሄዱ ይችላሉ። አንዱ ካልተሳካ ወደ አንዱ፣ አንዱ ካልተሳካ ወደ አንዱ እና ቢያንስ ከአስር ዘርዝረው ወኪሎቹን አምስት ወኪሎች ሊያናግሩ ይችላሉ። አያችሁ። ስለዚህ ትንሽ ፍንጭ ካገኙ ጋዜጦች ደግሞ ከምንጮቻቸው ታውቃላቸው ያንን ነገር ያቀጣጥሉልታል እና በዝውውር የሚወሩ ነገሮች በሙሉ ሩመሮቹ በሙሉ በደንብ እውነትነት ያላቸው ናቸው። አንዳንዴ ተጋነው ሊጻፉ ይችላሉ እንጂ ማለት ነው። ምክንያቱም ክለቦች በአንድ ቦታ ላይ በጣም ብዙ አማራጮችን ስለሚይዙ ነው ማለት ነው እንደዚህ የሚሆነው እና ቀጣይ የዝውውር መስኮቱም እንግዲህ ይከፈታል ከዚህ ሳምንት መጠናቀቅ በኋላ። ይህንን በደንብ አደርሳችኋለሁ። ግን የእናንተ ማበረታታት አብሮነት ያስፈልጋል፣ ላይክ ያስፈልጋል፣ እንዲሁም ሼር በኢሞ በተለይ ሼር ብታደርጉ ፍሬንድ ኦፍ ፍሬንድስ የሚለውን ነክታችሁ ለኛ የሚጠቅም ብዙ ሰው ጋር እንዲደርስ ያደርጋል። ለማንኛውም እዚህ ላይ የዛሬ መረጃዎች ይብቁኝ። ነገ በአዳዲስ ዜና አገኛችኋለሁ። እስከዛው ሰላም ሁኑልኝ። ባባይ